أنا እግዚአብሔር ብቻ የምናቀው ሰዎች የማያውቁ ትልቅ እየሰራት ነበርብ ከዛ ደግሞ እንደገና ተመልሶ የበሽታ ማት ላይ ለወረደ በቃ ሞቴን ተመኘውና ጌታ ሆይ ዛሬ ማታ ወሰደኝ እኔ እንደዚህ ሆኜ መኖር አልፈልግም ግን የዚህ ሄፕታይተስ ቢ የሚባለው ነገር ሁሉ ይመጣል እቹ ደግሞ ተስፋ መቁረጥ ምናልም እንዲነፍ ነው ካገባው በኋላ የማየው የተበጠበጠ ጀስት ሞት ሞት የሚመስል ነገር ነው እግዚአብሔር ይመስገን ይሄን ጌታ እኔ ብቻ አይደለሁ ማመስገን እናንተ ማመስገንልኝ سمي عندو عالم شتي بالال يمنورو تولو ديمتو اكبابي نو زاري يمتاهوت جيتا ياراغني لينين لنغراچو نو مندنو اني جيتا نا ياغنيوت تمرت بيت 2003 اكبابي يونيفرسيتي يالو فيلوشيب لي نبر انا كجيتا غا ترو لممد نبرين جست بهلم يغنانيال جست استمروي نبر بيت سبوچي تتوي يمراي نبر كن من هنا لك سرا سيجمر ሩራል ኤሪያ ሄድኩኝ አንድ ከዛ በኋላ በዛው ተመልሼ ተቀላቀልኩ ወደ ነበርኩበት ወደ መጣሁበት ማለት ነው ዓለም ውስጥ ገባው በቃ ለጌታ መለየት ነበርብኝ አልተለየሁም ከዛ በኋላ ምን ሆነ ድሮ የነበረብኝ ከልጅነቴ የነበረ የኃጢያት ልምምድ ነበርብኝ እኔና እግዚአብሔር ብቻ የምናውቀው ሰዎች የማያውቁት ማለት ነው በሰዎች ፊት ንጹህ መስላለሁ ግን ትልቅ እየሰራት ነበርብኝ እና ተመለሰ እሱ ከዛ የሱን ኩነኔ የሱ ወቀሳ በእግዚአብሔር ፊት እንዳልቀርብ ያደርገኛል አንድ ሁለተኛ ደግሞ አላቅም ሌላ ምስራት ነበርብኝ ምንድነው አሁን ላይ ነው እሱ የገባኝ ወደ ቸርች እንዳልሄድ እታሰራለሁ ሰዎች እየጎተቱ ነበር ሁሉ የሚወስዱኝ ከዛ በኋላ ይሄ ልምምድ ላይ ላይ ነገሰብኝ ህይወቴ በጣም ከባድ ነበር ማለት ሲመሽ ጨነቅ ነበር ብቻዬን መሆን አልፈልግም ብቻዬን ኮንኩኝ በቃ እዛው እስተገባለው ተመልሽ ከመሸዛ ነገር ውስጥ ነው የምገኘው እና ሰዎች ፈልግ ነበር አብሮኝ የሚሆኑ አልችልም ማለት ማረግ አልፈልግም እኮ ግን አርጌ ነው ራሴን ማገኘው ከዛ ደግሞ ጸጸትና መከራው ላይ ላይ ይወርድብኛል ከዛ ደግሞ እንደገና ተመልሶ የበሽታ ማት ላይ ላይ ወረደ የበሽታ ማት አንዴ ኃይለኛ ነስር የማይቋረጥ ነስር ደሞ እሱ ሲቆም ይሄ እንዳለ ሰውነቴ ቆሰለ ይሄ እንዳለ ሙሉ ማለት ነው እግሬ መራመድ እስኪ አቀተው ድረስ እና የሆነ ሰዓት ሙሉ ህክምና ላረግ ወደ ሐኪም ቤት ሄድኩኝና ሙሉ ምርመራ አረኩኝ ሄፕታይተስ ቢ ፖዚቲቭ እንደሆንኩ ነገሩኝ ኩላሊት ኢንፌክሽን እንዳለብኝ ነገሩኝ ያ ኩላሊት ኢንፌክሽን ደግሞ ከመነግራቹ በላይ በጣም ነው የሚያመው በቃ ጀስት እነሱ አቅለለው እንደሚነግሩኝ አይደለም ፔንኪለር ይሰጡኛል ከሳምንት በኋላ ተመልሶ ይመጣል ጭራሽ የሆነ ጊዜ ላይ በዚህኛውም ቆሰለ በዚህም ቆሰለ በዚህ ጋር ብቻ ነው ስተኛ ትንሽ ምሻለኝ በደረቴ ብቻ ማለት 3 ወር አካባቢ እንደዛ ተኛው ህመሙ ብዙ ነው ኤኒዌይስ ህመምንም ያቅሰው ይረዳኛል በጣም ነው የሚያመው ከዛ በሰዎች ፊት ደግሞ መገለል አለ ማለት ጀስ ትራንስፖርት ላይ ሆኜ መኪናው ሲንቀሳቀስ የኔ ኦርጋኖች ናቸው የሚታመሙት ህመም ነው የሚርገበገበው ነው ለይ መኪናው ሲርገበገብ ህመም ነው ኔጋ የሚርገበገበው ማለት ነው እና ሹፌሩ በፈጠነና ኮሮኮንች ላይ በሄደ ቁጥር ታመማለሁ ከዛ በዚህ ነገር ውስጥ ሆኜ የሆነ ቀን ህመሙ በጣም ባሰብኝና በቃ ሞቴን ተመኘውና ጌታ ሆይ ዛሬ ማታ ወሰደኝ እኔ እንደዚህ ሆኜ መኖር አልፈልግም ማለት እኔ በሱ ፊትም የሚያከብር ነገር እንደሌለኝ ጸጸቱ ይበቃኛል በቃ የሚሰማኝ ነገር አለ ከዛ ወሰደኝ ብዬ በቃ ለመንኩኝ ግን የምድንበትን አይነት ህልም አሳየኝ ተስፋ አረኩኝ ስነሳ ከነ ህመሜ ነኝ ግን ይሻለኝ ነበር ደስተኛ ነኝ ማለት ደስተኛ ሆንኩኝ ከዛ ህመሙ የረገበ መጣ ግን የዚህ ሄፕታይተስ ቢ የሚባለው ነገር ሁሌ ይመጣል በሰዎች በሚዲያ የሆነ ሰው መጥቶ ስለ ህመሙ ይነግረኛል ክፋት እንዴት እንደሚገል እንዴት ካንሰር እንደሚሆን እኔ ማንበብ ጀመርኩ ጭራሽ ከዛ እንዴት እንደምሞት ማየት ጀመርኩ ጭራሽ ማለት ነው እና የሚቀጥለውን አመት እንደማየው እርግጠኛ አይደለሁም ደሞ የሆነ ቀን ደሞ ያያየው ትልምት ዝይለኛል ተስፋ አረጋለሁ እሱን ማሳ ላይ ደሞ አልሞትም እላለሁ ከዛ ከለታት አንድ ቀን እንደገና ማለት በቃ ሁሉም ነገር ዝም አለ ህልሜም ዝም አለ ለምምዴም እንዳለ ነው ጥፋቴ አገባው ጥሩ ሚስት ሰጠኝ ጌታ ጀስት እሷ ጋር ሰው ደሞ ትንሽ ተሻለኝ ግን ከሷ ከራኩ ደሞ ተመልሼ እንደዛው ነኝ ምክንያቱም እኔ ከሰው ጋር በቃ ይግድ ሰው ያስፈልገኛል ለምምዴ ውስጥ ተመልሼ ይገባሉ ሰው ከሌለ ኤኒዌይስ እንደዛ በዛው ውስጥ ሁኔታ ያለው
just and gorebeti siyakamin ayoyunna senegro ne arello makame gita no miyakamali kaza yetimqet let magist arb program alle yizo yimeta wedezi church malatno za teg dar le yallech wonber le ne tekemetkutna kaza yezan kan gena sigeba qalu malatno mimmaraw qal andenya sun qal soyo rasu awrto yineber ሁለተኛ ደግሞ የኔ ህይወት ላይ ያለው ነው ማለት ያልነገርኳችሁ ደግሞ ተስፋ መቁረጥ ምናምን እንዲነፍ ነው ካገባው በኋላ ስራ ሰራለው ካንድም ሁለት ገንዘብ የለም ግን ቢዚ በቃ በቃ እስከ ሞት ማለት ነው ሰውነቴ ቀጥን ብሎ ደክሞኝ እንትን እስከምል ድረስ ከዛ ምን ሆነ ተስፋ መቁረጡን ተውት በቃ ብዙ ነው ማለት እኔ ሞት ሞት ነው የሚለኝ ልጄን ሳያጥቆ አለቅሳለሁ አላሳድጋትም ጀስት ማን ነው የሚያሳድጋት ሁላ አላለሁ ለባለቤቴ ማዝናለሁ ትቻት እንደምሄድ እኔ ቀድሚያችሁ ነው የምሞተው ላ አንተ ላይክ ላይ እንደዚህ አትዝራም ነው ካንሰር እኮ ይሆናል ላታለው አንዳንዴ ከዛ መጣሁና እዛ ጋር ሆኜ ቃል ሲያስተምር ፓስተር የሚያስተምረው እኔን ብቻ ነው የሚመስለኝ ምክንያቱም የሚያስተምረው የኔን ህይወት ነው ማለት እንደዛ ባክኝ የምኖረው እኔ ነኝ እንደዛ ሁላ ሲቃይ መከራ ያለብኝ አብሮ የሚሆን ሰው እንዳለ ማይሰማኝ እኔ ነኝ ብቻዬን በቃ ማለት ተነጥዬ የተጣልኩ ሰው ነው መስሎ የሚሰማኝ ማንንም ስለኔ የሚጨነቅም አይመስልኝም ደሞ ማይቻለው አይጨነቅም ማንንም ከዛ ውስጤ ተነካ ቃሉ ነካኝና ከዛ መጸለይ ሲጀመር አይቼው ማላቀው አይነት ለምምድ አየው ማለት እጆቼ ሁለቱም እንደዚህ ውርር ምናምን ማረግ ጀመረኝ የሆነ ኃይል ማለፍ ጀመረና እኔ እንደውም እንደዚህ ስላልኩ ረጅም ሰዓት ደክሞኝ ነው መስለኝና ከዛ አዎ የማያቅሰው እንትን አይልም ከዛ በኋላ ፓስተር አልደረሰ ምኔ ጋር እንደውም እሱ ምን አለኝ ፓስተር እጅ ጭኑ ቢጸልይልህ ጥሩ ነበር ምናምን አለኝ ኤኒዌይስ ብዬ ሄድኩኝ እኔ ቃሉ ነክቶኛል ብዬ ሄድኩኝ ከአንድ ሳምንት በኋላ ግን ይሄ ነገር በቃ ይመጣል አምሮ ይለኝ ይመጣልና መጣው ስመጣ ጌታ በኢየሱስ አላቅም የሆነ ነገር ያለፈ ነው ወስቴ በጌታ በኢየሱስ አይ ምን ነው ደነገጥክ እንዴ? አለ በሽታ የተመታ ነው መሰለኝ። ጌታ በኢየሱስ ናው ደዚ እስኪ እጅ አልታዘዝሃል እንዴ? አዎ ደዚ ዘዋለ አይታዘዝም በጌታ በኢየሱስ እጁን አይዞ አደንግጥ በጌታ በኢየሱስ የሚጨምር አሜን በጌታ በኢየሱስ ፈርቶ ነው እኮ አይዞ አደንግጥ ለመጀመሪያ ጊዜ ነው እንደዚህ ሲሆን እጅ ሰውነት ባለፈው መጥቼ እንደዚህ ሆኗል በህልሜ ግን ጌታ በውስጤ ያለ ክፉ ሲወጣ ሳይቷል አዎ ሳይቷል ውጣ በለው አበደረ በጌታ በኢየሱስም ውጣ በጌታ በኢየሱስም ይወጣል ሲወጣ አይቻለሁ ቆይቷል ያኔ ህመም ወሰቃይቶኝ ነበር ወደዚህ እሺ በኢየሱስም አሜን ይውጣል በጌታ በኢየሱስም ምንድን ነው የሚያመ ሄፕታይተስ ቢ ያለብኝ ሄፕታይተስ ቢ ናሽዱስ በጌታ በኢየሱስም ተፈወስ ስመጣ ያያችሁት ቀን የነበረ ቪዲዮ ላይ እንደነበረው ማለት ነው እዛ ቪዲዮ ላይ ለነግራችሁም ፈልገው ነገር ምንድነው እኔ ፓስተር መጥቶ ኃይል ጨምራለሁ ብሎ ሲነካኝ እንደዚህ እንደ ካውያ ነበር ጄን ያካተለኝ ካውያ ይነካኝ ይመስልኝ እንዴ አነስ ነገር ስለማላምን ነው ይሄን ነገር ምነግራችሁ በፊት እኔ ላይ ስለሆነ ነው ምነግራችሁ ከዛ በኋላ እንደምታዩት ሆነ ወድቄ ስነሳ 100% ያ ሁላ ትሞታለክ እንደዚህ ያበቃልክ ምናምን የሚባለው ነገር የለም በቃ 0 ከዛ ቀን ጋር እንደተገናኘው እርግጠኛ ነበርኩ ምክንያቱም ፓስተር ያቺን ሰዓት ሲያስተምር ሄፕታይተስ ቢ የነበረባት እንደዚህ ሰምታ ተፈወሰች ምናምን ሲል እኔ ጉባኤ ውስጥ ነበርኩና ዋይ ዛሬ በቃ ይሄ ነገር መጨረሻው ነው አልሸከምህም እኔ አልሸከምህም እስከዛሬ አሰቃይተኛል ምናምን ብዬ ጠርቻለሁ ለዛ ነው እንትኑ ላይ ቪዲዮ ላይ አይታችሁታልና ለህመሜ እንደመጣ ያ ኃይል ገብቶኛል ሊፈውሰኝ እንደመጣም ገብቶኛል ስነሳ እንደተፈወስኩ ተሰማኝ ከዛ ሰውነቴ ሁላ ተለቀቀ ቤቴ ሲሄድ ባይብል አነባለሁ
እኔ ባይብሉን አላየውም ነበር በፊት ከዛ በቃ ጠማት ሆነብኝ በቃ ወደዚህ መምጣት ቃኑ ማጠረብኝ ድጋሜ መጣው ሌላኛው ሳምንት ላይ ድጋሜ ስመጣ ደሞ ልክ እዚህ ትንሽ አዳራሽ ለወረፋ ሲገባ ይሄ እዚህ ጋር የሆነ ነገር ውጥፍ አለ እንደዚህ በቃ በቃ ውጣ ውጣ ምናምን ይለኛል አልገባኝም ምን እንደሆነ ራሱ ዛሬ ሞቆይ ነው ምናምን እላለሁና ከዛ ሽንት ቤት ሄዳለሁ ትንሽ ይሄን ምሸነው እዚህም ገብቼ አንድ ሁለት የሳሎጣ አልቀርም ከዛ በኋላ ልክ ጸሎት ሲጀመር ጭራሽ በቃ እዚህ ጋር ይሄ እንደዚህ እዚህ ጋር በቃ ይሁን አንነቀኝ የሆነ ነገር እኔ ከዛ ፓስተር መጣ ከላይ ላይ የሆነ ነገር ተመታ በቃ ማለት ከዛ ከዛን ለሊት በኋላ ብዙ ነገሮች ለሊት በህልሜ ሲሄዱ ያለው በቃ የሸሹ ሲሄዱ ያ ያልኳችሁ ስራት የነበረብኝ ነገር ከዚህ ጄሌ ነው በቃ ሴት ነች እየሮጠች ሄደች ከላይ ላይ ማለት ነው በቃ ያንን ምፈራው ለብቻዬ መሆንን ቤቴ ሆኜ ማጣጣም ጀመርኩ በቃ ቤቴ ሆኜ ለብቻዬ ሆናለሁ ምንም የለም በዛ ላይ እንዳልኳችሁ ለብቻዬ ሲሆን አሁን ማመስገን ነው ምፈልገው ከዛ በኋላ ደግሞ ሽንት ቤት ሄድና ሸናለሁ ሲሸና ሽንቴ ድሮ ያስፈራራይ ነበር ምክንያቱም የማየው የተበጠበጠ ጀስት ሞት ሞት የሚመስል ነገር ነው አሁን ጽድት ያለ ሽንት አመሰግናለሁ ለሱ እና ጌታዬ ወደ ነበርኩበት መለሰኝ ድጋሚ ወደ ቤቱ ነው ያመጣኝ እና ቸርች ስመጣ ኢዝሊ ነው በቃ ፕሬዘንስ ውስጥ ምገባው በጣም ደስ ይለኛል ሰላሜ ተመልሷል ውስጤ የሚሰማኝ ድርቀት አይደለም ይሄ እርጥብ ነው እንዳለ አሁንም ብታዩ ቀጭን ሆኜ ሊሆን ይችላል ምታዩኝ ግን ይሄ ውስጡ እርጥብ ነው በቃ እኔም እንደምነግራችሁ አላውቅም እግዚአብሔር ይመስገን ይሄን ጌታ እኔ ብቻ አይደለሁም ማመሰግነው እናንተ ማመስግኑልኝ ሃሌሉያ